ውዴሽን ገበት ሰቦት ዛሬ ብላክ ኤንድ ዴከር ይዘንላችሁ ቀርበናል 5 in 1 ነው አምስት አግሎሎቶችን የሚሰጥ የፉድ ፕሮሰሲንግ ቃ ነው ስጋ እንደምታዩት ያትክልት መፍጫዎች አሉ የቡና መፍጫ አለ ጁሰር አለ ስጋ መፍጫ አለ 33 አይነት ፋንክሽኖችን ነው የሚያደርገው በጣም ገራሚ እና ጥራት ያለው ቃ ነው እስኪ እሱን አንቦክስ እናደርጋለን ቀውን እንከፍትና ያሉትን ቃዎች እናያለን መጀመሪያ የምናገኘው ማኑዋል ነው ቃዎችን እንዴት መገጣጠም እንደምንችል የሚያሳይ ማኑዋል እዚህ ጋር እናያለን በኦርደር ያንዳንዱ ፓርቶች እንዴት መገጣጠም እንደምንችል በሲኩዌንስ ያሳየናል ማለት ነው ሌሎቹ ማድረግ ያለብንና የሌለብን ነገሮች እንደ ፕሪካውሽን ወይ እንደ ማስጠንቀቂያ የሚሆኑ ነገሮችን ነው የሚያሳየን ብላክ ኤንድ ዴከር በጣም ገራሚ የሆነ ብራንድ ነው እንደዚህ በፉድ ፕሮሰሲንግ እና በኪችን ቃዎች በማምረት በጣም ታዋቂ ነው ጥራት ያለው ቃ ነው እንትን የሚለው ቦክስ ውስጥ እንደዚህ ከመታየት ቦክስ ውስጥ ሁለት ትንሽ ቦክሶች ውስጥ አሉ እስኪ ውስጥ ያለው ነገር እና ያለ በጣም ይገራርሙ ባንድ መፍጫ ማሽን ወይ ባንድ የኤሌክትሪክ ሞተር ጥጋ እንደምታዩት ከታች ያለው አንድ ቤዝ ሞተር አለ እሱ ላይ በሚገጣጠሙ የተለያየ አይነት ቃዎች የተለያየ አይነት ጥቅም መስጠት የሚችሉ ወይ ተለይ ፐርፐዝ ያላቸው ቃዎችን ይዟል እዚህ ጋር እቃው እንደመጣ ከላይ ተገጥሞ መታዩት አትክልት መቆራረጫ ነው ለአትክልት ወይም ለዱቄት እንቁላል ማገናኛ የሚሆን ሰው እነሱን እቃዎች ስትፈቱ ይህም በሙሉ ፊት ለፊት የሚታያችሁን ታገኛላችሁ የሚገርም ሁኔታ እቃዎችን ሎክ ለማድረግ ሲምፕል ነው ከላዩ ላይ ጥርስ ላይ ታገናኛላችሁ ዘይን ወደ ግራና ወደ ቀኝ ማዞር ብቻ ነው የሚጠበቅባችሁ ማለት ነው እንደምታዩት ከላይ ቁጭ ታደርጋላችሁ ከታች ጥርሱን ይታወቃችኋል ልክ ወደ ቀኝ ስታዞሩ በቀላሉ ያደርጋል ማለት ነው ሰው እዚህ ጋር የምታዩት ጥቁር እቃ የምታገለግለው ከላይ ዱቄት ወይም ዱቄትና እንቁላል ለምሳሌ ማገናኘት ፈልጉ ከወተት ጋር ማገናኘት ፈልጉ አጂቴት ለማድረግ ወይም ለመጥበጥ ነው የሚያገለግላችሁ ማለት ነው ከላይ ይሄ ከበር ነው መጨመር የምትፈልጉት ነገር ከላይ ባለው ቀዳዳ መጨመር ትችላላችሁ ማለት ነው እቺኛው ከላይ የምትገጠመው መሸፈኛ ነች አትክልትም ስታስገቡ ካሮትም ሆነ ኮከምበር ከላይ ስታስገቡ መሸፈኛ ይሆናል ማለት ነው እዚህ ጋር የምታዩት ቪጂቴብል ወይም ጥቅል ጎመንም ሆነ ካሮት ሆነ ኮከምበር ሆነ ከላይ ያለው ቲዝ የሚያሳየው ክብ ክብ ለመቆራረጥ ነው ድንችም ሆነ ሌሎችን ማለት ነው እቺ እነዚህ ትንሾች ደግሞ መሸንሸኛ ነው እንዳለ ካሮቶችንም ሆነ በደቃቁ ክትፍትፍ አድርጎ እንትን እንዲያደርግልን የሚያደርግ ነው ማለት ነው ስለዚህ ገልብጠን ስንጠቀም በክብ ለመቆራረጥ የሚያገለግልን ዘይን በዚህኛው አሁን በመታየብ ሳይድ ከሆነ ደግሞ በጣም በደቃቁ ለመከታተፍ ነው የሚያሳየን ሶ ልክ እንደዚህ ካሮት ለምሳሌ ከሆነ ይሄን ከላይ ታደርጋላችሁ ቃውን እንደዚህ የተጫናችሁ ከታች ያለው ሞተር ሮቴት ሲያደርግ ከታች እየከታተፈላችሁ እየቆራረጠላችሁ ይሄዳል ማለት ነው ይሄን ሁለተኛው ቦክስ የጁሰር የቅመማቅመሞች መፍጫ እና የስጋ መፍጫውን ባንድ ላይ ነው የምናገኘው ይህ ትልቁ የጁስ መፍጫ ነው ውስጡ ለስጋ መቆራረጫ ወይ መፍጫ የሚሆን ሌላ ትንሽዬ ሚኒ ጁሰር ታገኛላችሁ ማለት ነው እንደምታዩት ይሄኛው የቀመም የቡና መፍጫ ነው ሊንቀጥሎ ይሄ ሚድ ሳይዝ ያለው ወይ መካከለኛ ሳይዝ ያለው ደግሞ ለስጋ መቆራረጫ የሚሆንን እናገኛለን ማለት ነው ለዚህ ነው ሞተር ፓርቶችና
ክዳኖችን ነው የምናየው ማለት ነው። በሁለተኛው ቦክስ የምናገኘው ይሄ ነው። መጀመሪያ ጁሰሩ እንዴት እንደሆነ እናያለን። ልክ እንደ መጀመሪያው ከታች ጥርሱ ጋር እንደገጠም አድርገን ወደ ቀኝ እናዞራለን። ሎክ ያደርጋል ማለት ነው። ዘይን ምንፈልገውን ጁስ አቮካዶ ሙነ ሙዝም የተለያዩ ነገሮች አስገብተን ከላይ ክዳኑን ከገጠምን በኋላ ማብጨት ነው ማለት ነው። ይሄ ራሱን የቻለ አንድ አፕሊኬሽን ያለው ነው። ደሞ ለቅማ ቅመጭ ወይ ለስጋ መፍጫ ይሁን ማለት ከላዩ ላይ ባለ አራት ጥርስ እንትን እንዳለው ይታያችኋል። እንግላዊ ላይ ሳንገጥን በፊትም እንትን እዚህ ሁለቱን ሞተር ጋር ማገኘን እንችላለን ወይንም እዛው ላይ መግጠም እንችላለን ማለት ነው። ይሄ ለስጋ መፍጫ ነው የሚሆነው። ዘይን ከዚህ ጋር አብሮ የሚመጡ ማገናኛ የሚሆኑ ወይንም መጠረጊያ የሚሆኑ ትንሽ ጥቁር የማንኪያ ነገሮች አሉ። ይሄኛው ደግሞ ራሱን ችሎ ደረቀ ማሞችን ለመፍጨት የሚያገለግለን ወይም ውሃ አሜን ቡና ለመፍጨት ነው የሚያገለግለው ማለት ነው። ዚጋ ባይ ዘ ወይ ማሳያችሁ እንዴት አሴምብል እንደሚደረግ ወይ እንደሚገጣጠም እንጂ እዚጋ ለምሳሌ ሪቨርስ ነው ወይም የተገለበጠ ነው። ሶ ቡናውን እንትን ከማልታችሁ በፊት ለምሳሌ የተቆላን ቡና ከማስገባታችሁ በፊት እቃዋ ላይ ቺን ወደዋ ጋር ታድርጉና ከላይ ነው የምትገጥሙት ማለት ነው። ልክ እንደዚህ ትገጥማላችሁ። ዘን ገልብጣችሁ ከሞተሩ ላይ ታስራላችሁ። ዘን ከዚህ በኋላ ነው መፍጨት የምትችሉት። በተመሳሳይ ከፈጫችሁ በኋላ ትገለብጣላችሁ ከላይ ትፈታላችሁ ማለት ነው። እንደዚህ አድርጋችሁ ታስቀምጣላችሁ ትጥቀማላችሁ። ስለተከታተላችሁን እናመሰግናለን። ሽሊንጊ ገበያን የበለጠ መረጃ እንዲሰጣችሁ ከፈለጋችሁ በስልክ ቁጥራችን ወይም በፌስቡክ ፔጃችን ገብታችሁ ማግኘት ትችላላችሁ። የሞባይል አፕሊኬሽናችን ማውረድ ትችላላችሁ። እንድናቀርብላችሁ የምትፈልጉትን ጥያቄ ደግሞ መጠየቅ ትችላላችሁ። እናመሰግናለን።